የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከልና ለመቆጣጠር የተቋቋመውና በምክትል ጠቅላይ ሚኒስትሩ የሚመራው የሚኒስትሮች ኮሚቴ ወረርሽኙን ለመከላከልና ለመቆጣጠር የወጣውን የአስቸኳይ ጊዜ አዋጅ አፈጻጸምን ከሚመረምረው ቦርድ ጋር ዛሬ ተወያይቷል። በውይይቱ ላይም ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን መንግስት ወረርሽኙ በሀገሪቱ ከመከሰቱ በፊትም ሆነ ከተከሰተ በኋላ ወረርሽኙ እንዳይስፋፋ ከፍተኛ ርብርብ እያደረገ ስለመሆኑ ተናግረዋል። ህብረተሰቡ ራሱን ከቫይረሱ እንዲጠብቅ የተሰሩት የግንዛቤ ማስጨበጫ ስራዎች በስፋት ቢሰሩም አሁንም ድረስ ግን መዘናጋት ስለመኖሩም ጠቁመዋል። የአስቸኳይ ጊዜ አዋጁ ከአስከፊው የኮሮና ወረርሽኝ የሰው ልጅ ህይወትን ለመታደግ የወጣ እንጂ በዜጎች ላይ የተጫነ ዕዳ ባለመሆኑ ሁሉም ሊጠብቀውና ሊያስፈጽመው የሚገባ ስለመሆኑም ምክትል ጠቅላይ ሚኒስትሩ ተናግረዋል። ህብረተሰቡም የአዋጁን መመሪያዎች የባህሪ ለውጥ በሚያመጣ መልኩ ተግባራዊ ማድረግ ካልተቻለ የሚፈለገው ውጤት አይመጣም ብለዋል። አዋጁ እውነት ለመናገር በህዝቡ ላይ የተጫነ ዕዳ አይደለም። ህይወትን ለመታደግ ልናከብረውና ልንከተለው የሚገባ ስርዓት ነው ማለት ነው። በሆነ አመለካከት በሆነ የተለያየ ፍላጎትና አስተላለፍ ውስጥ ሆነን የመሳሳብና በዛ ጨዋታ ውስጥ የመግባት አይደለም። ሰውን ህይወትን የማይተካውን መታደግ በዚህ ላይ ያጠነጠነ ሁላችንም ባለን ኃላፊነትና በያዝነው ወንበር የመሪነት የመወሰን የመምራት ኃላፊነት ሊኖር ይችላል። ተጋላጭነትና ኃላፊነቱ የሁሉም ነው። ማንንም አይምርም፣ ማንንም አይተውም። እንደ ሰው መጠን በዚህ ደረጃ የዚህ አዋጅ መንፈስ ለአዋጁ የሚኖረን ትብብርና ተገዥነት ግልጽ መሆን አለበት ማለት ነው። በዚህ እይታ አንዱ ከልካይ ሌላው ተከላካይም አይደለም። ሁሉም እኩል የሚዘምትበት ራሱን እንዲያሻግር እንዲታደግ የሚያደርፈው ትርፍ ነው። የአስቸኳይ ጊዜ አዋጁ መርማሪ ቦርድ በአንድ ወር ጊዜ ውስጥ አፈጻጸሙን በመስክ ምልከታና ከህብረተሰቡ በሚደርሱ ጥቆማዎች መሰረት በማድረግ ምርመራ ሲያደርግ ቆይቷል። በዚሁ ጊዜ ውስጥም ለቦርዱ በስልክ ከደረሱት አቤቱታዎች ውስጥ ከ80% በላይ የሚሆኑት መንግስት የአዋጁን መመሪያዎች በሚገባ እያስፈጸመ አለመሆኑን የሚያሳዩ ስለመሆናቸው የመርማሪ ቦርዱ ሰብሳቢ አቶ ጴጥሮስ ወልደሰንበት ተናግረዋል። ይህም መንግስት ከእርምጃ ይልቅ ማስተማርና ማሳወቅ ላይ ቅድሚያ መስጠቱን ስለሚያመላክት የሚበረታታ ነው ብለዋል። እንደ ሰብሳቢው ከሆነ ቦርዱ በተለያዩ ቦታዎች ባደረገው የመስክ ምልከታና በደረሱት አቤቱታዎች መሰረት በአዋጁ አፈጻጸም ላይ የሰብአዊ መብት ጥሰት አለመፈጸሙን ማረጋገጥ ተችሏል። የእስረኞች ቁጥር በጣም ጥቂት ነው። ያለ አግባብ አንድም ሰው መታሰር እንደሌለበት እናውቃለን። ነገር ግን ህጉም የሚከለክለውን ክልከላ በመተላለፍ የሚያዙ ሰዎች ቁጥራቸው በጣም በርካታ ሆኖ ሳለ ነገር ግን አብዛኛዎቹን 80-90% የሚሆኑትን መክሮ በመመለስ ብዙ ሰው በእስር ቤት ውስጥ እንዳይቆይ የተደረገበት ሁኔታ ነው ያየ ነው። ይሄ መልካም አያያዝ ነው ብለን ያሰብ ነው። ያነጋገርናቸው በፖሊስ ቁጥጥር ስር ያሉ ሰዎችም የትኛውንም አይነት የመብት ጥሰት ወይም ደግሞ ኢሰብአዊ አያያዝ አላመለከቱም፣ አልጠቆሙንም። ከዚህ አኳያ ቦርዱ ያለው ግንዛቤ ምንም አይነት ኮሽታ ወይም ደግሞ ጥቆማ እንቅስቃሴዎች የሉም የሚል ባይሆንም በተጨባጭ ግን ሰብአዊ መብት ጥሰት ላይ የሚፈረጅ አይነት አያያዝ በየትኛውም አካባቢ ያላየንበት ሁኔታ አለ። ማረሚያ ቤት ውስጥም ቢሆን ከኮቪድ-19 ጋር ተያይዞ ደንብ በመተላለፍ የሚታሰሩም ቢሆኑ ከቀደሙት አራሚዎች ጋር በአንድ እንዳይታዩ እየተደረገ መሆኑ ተጠቁሟል። የቦርዱ አባላትም መንግስት በወደ ሰፊነት ማስተማር ላይ ማተኮሩ ጥሩ ሆኖ ሳለ ሰውን ከቫይረሱ ለመጠበቅ በሚል የሚወስዳቸው እርምጃዎች እንደ ከፍተኛ የሰብአዊ መብት ጥሰት መቆጠር እንደሌለባቸው አንስቷል። ከአረብ ሀገራት መጥተው በለይቶ ማቆያ ውስጥ የሚቆዩም በተለየ ቢታዩ የድጋፍ አሰባሰቡም ለሌላ ዓላማ እንዳይውል ጥንቃቄ ቢደረግበት የሚሉ ሀሳቦችም ተሰንዝረዋል። በትላንትናው ዕለት በአዲስ አበባ የተጀመረውን የማስተማር የመገሰጽ ስራ ላይ አንድ ቀን እንኳን ሳይቆይ አውቶማቲካሊ ያን መሰለ መግለጫ ማውጣቱ ከጀርባ ምን እንደተፈለገ በደንብ ማየቱ የሚያስፈልግ ይመስለኛል። ይሄ አዋጅ እኮ ሰብአዊ ሰው ላይ ነው ያጠነጠነው። ሰውን ሳይታመም ወደሚቀጥለው ጊዜ ማሻገር ፐርፐዙ ከመጀመሪያው። ስለዚህ ከሌላ ጊዜ አስቸኳይ አዋጆች ይሄ ይለያል። ሰውን ማትረፍ ነው። ሰውን መገደል፣ መጉዳት፣ ማሰቃየት፣ መገደብ ምናምን አይደለም። መጨረሻ ፐርፐዙ ይሄን ሰብ የምንለውን ሰውን ማሻገር ነው።
ሰው በባህሪውም ስለሚለይ ይሄን ለማድረግ ደግሞ ምንም ይወሰዳል። በጣም ካወቀ ነው አደገኛነቱን ካየ ነው። አንድ ሰው ነው አይደለ አንድ አፍሪካ ሀገር 580 ምናምን ሰው ያሳየው ትሬስ ይደረገው በኋላ አንድ ሰው ዝም ከተባለ ደግሞ ይሄ ቫይረስ አቨሬጅ አንድ ሰው በወር ውስጥ 400 ሰው ኢንፌክት ያደርጋል። ይሄ ደብሊውኤችኦ ያወጣው ቁጥር አንድ ሰው በአንድ ወር ውስጥ 402 ሰው ኢንፌክት ያደርጋል። ዝም ከተባለ ሜጀር ካሉስ አዋጁን ከመስፈጸም አንጻር የሚነሱት የሰባዊ መብት ጥሰት ጥያቄዎች እውነተኛ መነሻቸው ከአዋጁ አፈጻጸም ጋር ስለመሆኑ አጣራጣሪ እንደሆነና መንግስት በአዋጁ ምክንያት ምንም አይነት የመብት ጥሰት ውስጥ እንዳልገባ ጠቅላይ አቃቢ ህግ ተናግሯል። የሰባዊ መብት ኮሚሽን ሌሎችም ጥቂት አካላት የሚባሉ የሚያወጡት መግለጫዎች አሉ። ለኛም መስሪያ ቤት አንድ ሁለት ጊዜ ደርሶናል። በሚኒስትራል ኮሚቴም አይተናል። ምናልባት ከአዋጁ አፈጻጸም አንጻር የመብት ጥሰት ገጥሟል የሚል ጥያቄና ሪፖርት ቢሆን በእርግጥ የሰብአዊ መብት ኮሚሽን ስራ ነው፣ ትክክልም ነው። ግን ይሄ አይደለም። ከመጀመሪያው ከጅምሩ ህጉን ከመተቸትና ህጉ ላይ የተወሰኑ አንቀጾች መኖር እንደሌለባቸው የሚያሳይ መግለጫ ነው እያየን ያለ ነው። ዋናው ምንድን ነው የተፈለገ የሚለው ነው ግልጽ መሆን ያለበት። ህዝቡን እንታደግ ወይንስ ሌሎች እኛ በህግ ባንቀጽ ትችቶች ጊዜያችንን እንጨርስ የሚለውን በደንብ ማየት ተገቢ ነው የሚሆነው። እያንዳንዱ የሚሰበሰበው ሀብት እየተመዘገበ እንደሆነና በጣም አጣዳፊና አስፈላጊ ለሆኑ ጉዳዮች ወጪ ከተደረገው ውጪ እየባከነ ያለ ሀብት አለመኖሩም ተጠቁሟል። በለይቶ ማቆያ ውስጥ የሚገኙ ከአረብ ሀገራት የመጡ ሰዎችንም በሚመለከት በዘላቂነት ለማቋቋም ሀሳብ እንዳለና ስራውም በአግባቡ እየተሰራ መሆኑ ተነግሯል። አስከፊ የሆነውን ወረርሽኝ ለመከላከልና ለመቆጣጠር እየተደረገ ያለውን ጥረት የሚመሰገን ሆኖ አሁንም ግን በትራንስፖርትና በገበያ ስፍራዎች አካባቢ ክፍተት በመኖሩ በአፋጣኝ መስተካከል አለበት ሲሉም ምክትል ጠቅላይ ሚኒስትሩ አሳስበዋል። እያንዳንዱ ዜጋም የተጣለበትን ኃላፊነት በአግባቡ በመወጣት ራሱን፣ ቤተሰቡን ብሎም ሀገሩን ከቫይረሱ እንዲጠብቅ አቶ ደመቀ ጥሪ አቅርበዋል። ትልቁን የሰው ልጅ በዚህ ደረጃ ሊታደግ የሚችለውን ዘመቻ በተለያዩ መለስተኛ ጉዳዮች እየተጠላለፍን ጊዜ ልንሰጠው አይገባም። የመጣንበት መንገድ በአብዛኛው ጥሩና ውጤታማ ነው። ግን ደግሞ እስካልተሻገርነው ድረስ አሁንም በቤታችን፣ በጓሯችን፣ በደጃችን አደጋው አለ። ሳንዘነጋ ይህንን ማስቀጠል አለብን የሚል አካሄድ ነው ያለን። በዚህ አግባብ የተከበረው መርማሪ ቦርድ የሰጠንን ግብአቶች ወስደን እስካሁን በተግባር ከክልሎች ያገኘነውንም ልምድና ምክር በማካተት እቅዳችንን አጠናክረን የተጠናከረ ዘመቻ ይቀጥላል። ህጉ፣ ደንቡ፣ መመሪያዎች መከበር አለባቸው። ይህ ነገር ተለዋዋጭ ስለሆነ ሳንዘናጋ አንድ ጊዜ ሙሉ በመዝጋት አንዴ ጠቅላላ አጥር በመክፈት አይሰራም። እንደየ ሁኔታው ህብረተሰቡን የሚታደጉ መመሪያዎች እንዘረጋለን።